የፌደራል ስነ ምግባርና ጸረ ሙስና ኮሚሽን በሀገሪቱ በሁሉም የግልና የመንግስት መስሪያ ቤቶች ተግባራዊ የሚሆን ዲጂታል የሀብት ማሳወቅና ምዝገባ ስርዓት መጀመሩን ይፋ አድርጓል። ኮሚሽኑ ይህንን አዲስ ስርዓት የኮሚሽኑ አመራሮችን ሀብት በዲጂታል መልኩ ሀብት እንዲያሳውቁና እንዲያስመዘግቡ በማድረግ ማስጀመሩን የፌደራል የስነ ምግባርና ጸረ ሙስና ኮሚሽን የሀብት ማሳወቅና ምዝገባ ዳይሬክተር መስፍን በላይነ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ሃርድ ኮፒ ወይም ደግሞ የወረቀት ስርዓት በሙሉ በሚያስቀር ሁኔታ በቴክኖሎጂ የተደገፈ የሀብት ማሳወቅና ምዝገባ ስርዓት በማስለማት ያ የለማው ሲስተም ወይም ስርዓት ኦልሬዲ አልቆ ተጠናቆ ወደ ምዝገባ ገብተናል። እንግዲህ ምዝገባውን በተመለከተ ኮሚሽኑ ኃላፊነቱን የወሰደው በመጀመሪያ በራሱ አመራሮችና ሰራተኞች የስራ ኃላፊዎች መጀመር ነው ያስፈለገው። እንደምታዩት አሁን ላይ የኮሚሽኑ የስራ ኃላፊዎች አመራሮች የኦንላይን የሀብት ምዝገባ እያካሄዱ ነው ማለት ነው። የቀጥታ የሀብት ምዝገባ እያካሄዱ ነው ያለው ማለት ነው። የሀብት ማሳወቅና ምዝገባ ስርዓትን ለማዘመን በቴክኖሎጂ መታገዙ ከዚህ በፊት የነበሩ የመረጃ ጥራት ችግሮችን፣ የጊዜ መባከንንና የቦታ ውስንነትን ማስቀረት እንደሚችልና የተቋሙን ስራ እንደሚያቀልም ነው ዳይሬክተሩ የተናገሩት። ስራውን ከሲስተም ጋር በማያያዝ ከዚህ በፊት የነበረውን የመረጃ ጥራት ችግር፣ ከዚህ በፊት የነበረውን ምልልስ፣ አንድ ያልተሟላን የሀብት ምዝገባ ሰነድ የተሟላ መሆኑን በማረጋገጥ ሰርተፍኬት ለመስጠት ብዙ ጊዜ 3-4 ጊዜ የሚመላለስበትን እድል የሚያስቀር ብሎም መረጃውን በጥራት እንዲመዘገብ የሚያደርግ ነው። እንደምታውቁት ሌላው ከዚህ በፊት የሚመዘገቡ የሀብት ምዝገባ ሰነዶች የራሳቸው ቫኪዩም ወይም ደግሞ ቦታ ይፈልጉ ነበረ። ይሄ ሲስተም ከተዘረጋ ግን ስራዎች ሁሉ ቀላል የሚሆኑበት ለኮሚሽኑ ቀላል የሚሆኑበት ሁኔታ አለ። ሌላው ከተመዝጋቢዎች አኳያ ስናይ ተመዝጋቢዎች ከዚህ በፊት ኮሚሽኑ ጋር በአካል ይመጡ ነበረ። መረጃቸው በተለያየ አካል ተይዞ ኮሚሽኑ ይመጣ ነበረ። አሁን ቶታሊ ሙሉ በሙሉ ያ ነገር ይቀራል። እንዴት ነው የሚቀረው? ሀብት አስመዝጋቢዎች ባሉበት ቦታ ከየትኛውም የሀገሪቱ ኮርነር ወይም ደግሞ የሀገሪቱ ግዛት ሆነው ባላቸው የኤሌክትሮኒክስ ዲቫይስ ወይም መሳሪያ ሞባይል፣ ላፕቶፕ፣ ታብሌት እና ሌሎች መሳሪያዎችን በመጠቀም ኦፍላይን ላይም ሆነው በኦፍላይንም ወይም ሲስተም ሲኖርም ሀብታቸውን ማስመዝገብ እንደሚችሉ ይሄ ሲስተም ሙሉ በሙሉ ቀላል ያደርገዋል። የፌዴራልና የክልል መንግስታት የጋራ የሆነ የሀብት ማሳወቅና ምዝገባ የመረጃ ቋት የሚጠቀሙ ሲሆን በአዲሱ ዲጂታል የሀብት ምዝገባና ማሳወቅ ስርዓት ሁለቱም የየራሳቸውን መረጃዎች እንደሚያስተዳድሩ ነው አቶ መስፍን በላይነህ የገለጹት። ስርዓቱ ትግበራው አገር አቀፍ ባህሪ ነው ያለው። እንግዲህ ይሄ የሀብት ማሳወቅና ምዝገባ የመረጃ ስርዓት አንድ የጋራ ሰርቨር ነው ያለው። የፌዴራል መንግስትም የክልሎችም በዚሁ ሰርቨር ይጠቀማሉ። ይህ ሰርቨር በጋራ እንጠቀመዋለን። ነገር ግን የመረጃ አስተዳደሩን በተመለከተ ሁሉም የየራሱን ያስተዳድራል። ፌዴራሉም የራሱን ደህንነቱን ጠብቆ ሚስጥራዊነቱን ጠብቆ ያስተዳድራል። ክልሎችም ደህንነቱን ጠብቀው ሚስጥራዊነቱን ጠብቀው ያስተዳድራሉ። ስለዚህ የጋራ የመረጃ ቋት የሀብት ማሳወቅና ምዝገባ የሚካሄድበት የጋራ የመረጃ ቋት አለን። ነገር ግን አስተዳደሩ ሁሉም በራሱ የሚያስተዳድር ይሆናል። ስለዚህ ከደህንነት አኳያ፣ ከጥራት አኳያ አጠቃላይ ጥበቃውን አስተዳደሩን በተመለከተ ሁሉም የየራሱን የሚያስተዳድርበት አግባብ አለ። አዲሱ የዲጂታል ስርዓት ሙስናን እንደ ሀገር ለመከላከል ፋይዳው የጎላ ሲሆን ለውጤታማነቱም ከወረዳ እስከ ፌዴራል ያሉ ተቋማት በቅንጅት ሊሰሩ እንደሚገባ ነው ዳይሬክተሩ ጥሪ ያቀረቡት።